ታሪክ ያልፋል ታሪክ ይተካል ትውልድ ያልፋል ትውልድ ይመጣል ዘመን ከሽማኔ መወርወሪያ ይልቅ ይፈጥናል እግዚአብሔር የሌለበት ሁሉ የምባይ ካብ ነው ሊናድ ይጨቁላል በንጉስ ፊት ሰላም እየሰጡ እንደሚያልፉ ሰራዊቶች ታሪክና ትውልድ በእግዚአብሔር ፊት እንዲው ያልፋሉ አዎ ዓለሙ የነበረ ዓለም ነው ከነፋስ ይልቅ የሚፈጥን ዓለም ነው የነበረው እንዳልነበረ ለመሆን ይጨቁላል ያለፈው የነበረ አይመስልም ያለውም አምሮና ተውቦ ገዝፎና ተንጣሎ ሲታይ የሚያልፍ አይመስልም ትላንት ለዛሬ ነበር እንደሆነች ዛሬም ለነገ ነበረ ናት ዛሬ ተረት የሆኑት የትላንት ብርቶች ናቸው ዛሬ ለህፃናት የሚተረኩት ትላንት ስማቸው ለመጥራት እጅ መንሳት የሚጠይቁ ነበሩ ነበር የሚባለው በእውነት የነበረ ነገር ነው የዛሬው ነገር ነበር ይባላል በዚህ ዓለም እንደነበረ የኖረ ማንም የለም እንዳለ ያለ እግዚአብሔር ብቻ ነው ጻፍ እንደዚህ ይላል አቤቱ አንተ ከጥንት ምድርን መሰረት ሰማያትም የእጅ ሥራ ናቸው እነርሱም ይጠፋሉ አንተ ግን ትኖራለህ ሁላቸው እንደ ልብስ ያረጃሉ እንደ መጎናጸፊያም ትለውጣቸዋለህ ይለወጡማል አንተ ግን ያው አንተ ነህ ዓመቶችህም ከቶ አያልቁም ይላል ቅዱሳት መጻሕፍቶች ጊዜና ዘመን ሲለዋወጥ በመለኮታዊ ድምቀቱ የሚኖር እግዚአብሔር ብቻ ነው ባለጠጎች ባዶ እጃቸውን ቀርተዋል ጌቶች ከርታቶች ሆነዋል የተከበሩት ተዋርደዋል ብዙ ምሁራን በጎዳና ወድቀዋል መልክም ምስክር ያሸዋል ይባላል ሲበላሽ ቅራሬ እንኳን የለውም ሰው ማንን ይመስላል ተብሎ ቢጠየቅ ኑሮውን ተብሏል ዛሬ የሚለምኑት የትላንት ባለጠጎች ነበሩ ስንቱን ግብር ያበሉ ዛሬ ለምናሉ ጠዋት ሚሊዮነር ከሰዓት በኋላ ለማኝ የሆኑ ስንቶች ናቸው ባለፈው ዘመን ቋሚ ሥራ ማግኘት ያኮራል ዋስ መሆን ያስችላል ስለዚህ ቋሚ ሥራ አለኝ በማለት በኮንትራት መኩራቱ የተለመደ ነበር ቋሚ አንድ አምላክ ብቻ መሆኑን ግን በአይናችን አይተናል እንኳን ሠራተኛውም ፋብሪካውም ሲዘጋ አስተውለናል ዛሬ ደግሞ የራስ ቤት ቋሚ ነው እንላለን ግን እንኳን ቤቱ እኛም ቋሚ አይደለንም